ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት እያሳለፋችሁ ነው? በጥሩ ሁኔታ እያሳለፋችሁ ነው? በጣም ጎበዝ ልጆች። ልጆች ራሳችሁን መጠበቃችሁንም አረሳችሁም አይደል? በጣም ጎበዞች። ለትምህርታችሁ ትኩረት ሰጥታችሁ ጊዜ ሰጥታችሁ በደንብ በመከታተል ውጤታማ ተማሪዎች መሆንም ይገባችኋል። እሺ፣ በጣም ጎበዞች። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ልጅ ነው የሚያስታውሰኝ? ምን ነበር እንሰራለን ያልነው? በጣም ጎበዞች። ዛሬ የምንሰራው እንግዲህ ለተለያዩ ስጦታዎች የምናዘጋጀውን ፖስት ካርድ የምንሰጥበት ፖስታ ነው። እዚህ ጋር አያችሁ ልጆችዬ፣ በልብ ቅርጽ የተሰራች በጣም የምታምር ፖስታ አለች። እቺ ፖስታ እንግዲህ የተለያዩ ስጦታዎችን የምንሰጥባት ፖስታ ነች። እዚህ ጋርም ለየት ባለ ቅርጽ የተሰራ ሌላ ፖስታ አለ። ዛሬ የምንሰራው እንደዚህ የሚያምረውን የልብ ቅርጹን ፖስታ ነው። ታዲያ ይሄ የልብ ቅርጽ ፖስታ የተለያዩ ፖስት ካርዶችን፣ ስጦታዎችን ለጓደኞቻችን ለዘመዶቻችን ስናበረክት ባዶውን ከመስጠት እንደዚህ በቀላሉ በእጃችን በወረቀት የሚሰራ ፖስታ በመስራት አብረን ማበረከት እንችላለን ማለት ነው። እንደዚህ ያለውን ቆንጆውን ፖስታ ለመስራት የሚያስፈልጉ ነገሮች አሉ። በዋነኛነት ወረቀት ያስፈልገናል፣ እንዲሁም መቀስና ማጣበቂያ። እዚህ ጋር እንደምታዩት እኔ ወረቀቱን አዘጋጅቻለሁ። ወረቀቴ በምንም አይነት ሴንቲሜትር ተለክቶ አልተቆረጠም፣ ሙሉውን ነው። እንደዚህ አድርገን እናዘጋጅና በመጀመሪያ እንደዚህ ጫፉን እንይዝና ሳናጥፈው ጫፉን ብቻ ይዘን ለመለካት እንዲጠቅመን እንደዚህ እናዘጋጅና በእርሳስ ምልክት እናደርጋለን። የወረቀታችን ወይም የጥፋቱ ጫፉ ያለበትን ቦታ ማለት ነው። በዚህ አይነት መልኩ ካዘጋጀን በኋላ እንደዚህ አዙረን ወረቀቱን እናጥፈዋለን። ከዛም እዚህ ጋር ያጠፍነውን ወረቀት መልሰን እናጥፈዋለን። ከዛም ያጠፍነውን ደግሞ እንደዚህ አድርገን ሁለት እኩል ቦታ እናጥፈዋለን። እሺ ልጆች፣ እንደዚህ ያጠፍነውን ሁለት እኩል ቦታ ያጠፍነውን ወረቀት በመገልበጥ እንደዚህ አድርገን በዚህ በኩል ያለውን የሶስት ማዕዘን ቅርጽ እንዲሰጠን አድርገን እናጥፋለን። እሺ ልጆች፣ በዚህ አይነት መንገድ ካጠፍን በኋላ እዚህ ጋር ጥፋቱን ቅድም የለካናቸው መስመሮች ላይ ወስደን ጫፉን መሀል መስመር ላይ በማድረግ እናጥፋለን። ከዛም እናዞረውና እዚህ ጋር ያሉትን ጥፋቶች እንደዚህ በማድረግ ሁለት ቅርጽ እንዲሰጡ እናደርጋለን። በተመሳሳይ ያለውንም ጥፋቱን እናስተካክላለን። አያችሁ ልጆች፣ ልክ እንደዚህ አይነት ቅርጽ እስኪመጣላችሁ ድረስ በጥንቃቄ ማጠፍ ይኖርባችኋል። እንደዚህ አድርጋችሁ ካጠፋችሁ በኋላ እዚህ ጋር ያለውን ጫፉን ደግሞ ወደ ውስጥ ከተት አድርገን እናጥፋለን። በተመሳሳይም ያለውን ልክ አሁን እንዳጠፍነው አድርገን እናጥፋለን። ልክ እንደዚህ ጫፎቹን ወደ ውስጥ በደንብ አድርገን እናስገባለን። አያችሁ፣ የልብ ቅርጻችንን ነው በመጀመሪያ የምንሰራው። እጥፋቱ ከመጣላችሁ በኋላ እዚህ ጋር የምታዩዋቸውን ጫፎችም ሰበር አድርገን ወደ ውስጥ እናስገባለን። የመስመሩ ጫፍ ድረስ ማለት ነው። አሁን ስናዞረው በጣም የሚያምር ቆንጆ የልብ ቅርጽ ማግኘት ችለናል አይደል? የሁላችሁም እንደዚህ መምጣቱን ማረጋገጥ ይኖርባችኋል። ልጆች፣ ቅርጹ እንደዚህ እስኪመጣላችሁ ድረስ በጥንቃቄና በትዕግስት መስራት ይኖርባችኋል። ካልመጣላችሁ ቅደም ተከተሉን እያያችሁ በድጋሚ ቅርጹ እስኪመጣላችሁ መስራት ይኖርባችኋል ማለት ነው። እንደዚህ አድርገን ከጨረስን በኋላ ከዚህ በኩል ያለውን ክፍል ደግሞ እንደዚህ እናዞረውና ቅርጹ እኩል ስለሆነልን በዚች ጋር የምታዩትን ጠርዝ ደግሞ እኩል አድርገን ወደ ውስጥ አጠፍ እናረጋታለን። የፖስታችንን የውስጠኛውን ክፍል ለመስራት የምትጠቅመን ክፍል ናት። በተመሳሳይም ጎን ያለውን እናጥፋለን። እንደዚህ አድርጋችሁ ታጥፋላችሁ። ጥፋቱን በደንብ ቅርጹን ካስያዛችሁ በኋላ ይህንን እንዳይነካባችሁ ይህንን ወደ ላይ ታረጉና ከፍ አድርጋችሁ ይህን ሙሉውን መስመር ማጣበቂያ ትቀባላችሁ። እኔ እዚህ ጋር ያዘጋጀሁትን ማጣበቂያ በስሱ ቀባዋለሁ።
ማጣበቂያውን ካደረግን በኋላ ቀስ ብለን ወደ ውስጥ ገባ በማድረግ እንደዚህ እኩል አድርገን እናጥፋለን። በነገራችን ላይ መጀመሪያ አጥፋችሁም አስተካክላችሁም ቅርጹን ከያዘላችሁ በኋላ ማጣበቂያ አድርጋችሁ ማጣበቅ ይቻላል። እንደዚህም ደግሞ ልኬቱ ስለሚታወቅ አሁን ባሳየዋችሁ መንገድ መስራት ይቻላል። እንደዚህ አድርገን በደንብ መጣበቁን ተረጋግጠን በኋላ ፖስታችንን እስኪከፍተን ነው አያችሁ ለፖስት ካርድ መያዣ የሚሆን ዝግጁ ፖስታ ሆኖልናል ማለት ነው። እስኪጣበቅልን በደንብ አድርገን ቅርጹን እናስተካክልና ዛ እንደዚህ አድርገን እናዘጋጃለን። ተመልከቱ ልጆች በጣም የምታምር የፖስት ካርድ መስጫ ፖስታ መስራት ይችላል ማለት ነው። ስለዚህ ቀደም እንዳልኳችሁ የተለያዩ ፕሮግራሞችና ዝግጅቶች ሲኖራችሁ ለዳት ስታከብሩ ለበዓላት የፖስት ካርድ ስጦታ ማበረከት ስትፈልጉ ፖስት ካርዱንም በእጃችሁ ሰርታችሁ ከዚህ በፊት ብዙ አይነት ፖስት ካርድ አሳይቻችኋለሁ አይደል? በእጃችሁ በቀላሉ ፖስት ካርዶችን በማዘጋጀት እንዲሁም ደግሞ ለፖስት ካርዱ መያዣ የሚሆን በቀላሉ እንደዚህ የሚያማምሩ ፖስታዎችንም በመስራት ለምትወዷቸው ሰዎች ማበረከት ትችላላችሁ ማለት ነው። ልጆችዬ ሁላችሁም እንደወደዳችሁትና በየቤታችሁም እየሞከራችሁት እንደሆነ ልጠራጠር። ሳትሰለቹ ሞክሩት እሺ? በጣም ያምራል አይደል? በጣም ጎበዞች። እሺ ልጆች ለዛሬ እንግዲህ ይዤላችሁ የመጣሁት እንደዚህ የሚያምሩን በቀላሉ በወረቀት የሚሰራውን ፖስታ ነበር። በሚቀጥለውም ጊዜ እናንተን የሚያሳትፍ የምትወዱት ቆንጆ ስራ ይዤላችሁ መጣለሁ። ልጆችዬ በሚቀጥለው ጊዜ ስንገናኝ የምንሰራው ለእርሳስ መያዣ የሚሆን በወረቀት በቀላሉ የሚሰራ የእርሳስ መያዣ ነው የምንሰራው። እርሳሱን እናስቀምጥበት ማስቀመጫው ሳይሆን እርሳሱ ገብቶበት እንዲሁ በእጃችን ይዘን ስንጽፍ እጃችን እንዳያደክመን ወይም ደግሞ ለእርሳሳችን ቆንጆ እይታ እንዲኖራት አድርገን የምንሰራትን የእርሳስ መያዣ ነው የምንሰራው። በወረቀት የምትሰራውን የእርሳስ መያዣ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። እርሳሱ ያስፈልገናል፣ ወረቀት ያስፈልገናል፣ ማጣበቂያ፣ መቀስ፣ እነዚህ ነገሮች ታዘጋጃላችሁ። እንዲሁም ደግሞ ቀለም ያላቸውን ወረቀቶች እና ማርከር። አሁን የነገርኳችሁ ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ሞክራችሁ እስከሚቀጥለው ሳምንት ተጠብቁኛላችሁ። ሁሌም እንደምላችሁ እንደተለመደው ራሳችሁን ጠብቁ። ለትምህርታችሁም ጊዜ ትኩረት ሰጣችሁ በደንብ ተከታተሉ እሺ? ልጆችዬ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።